የፍኖተ አብርሃም ሳምንታዊ መርሃ ግብራችን አሁን ጀመረ። የእግዚአብሔር ቤተሰቦች አብረን ዝማሬውን በጋራ እንዘምራለን። የዕለቱን ትምህርት የሚያስተምሩን ታታዊ ገብረ መስቀል አይለ መስቀል ይሆናል። አረፍ ብላችሁ የእግዚአብሔርን ቃል ስሙ። እግዚአብሔር ከሁላችሁ ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ መቃሪዎስ በእግዚአብሔር ፈቃድና ቸርነት በዚህ ጉባኤ ተገኛችሁ እንደምን አደራችሁ? እንኳን አደረሳችሁ። በኑሯችሁ ሁሉ ቅዱሳን ሁኑ። አንደኛ የጴጥሮስ መልእክት ምዕራፍ 1 ቁጥር 16 የእግዚአብሔር ልጆች በኑሯችሁ ሁሉ ምን ሁኑ አለ? ንገሩኝ። ቅዱሳን ሁኑ። እሱ ቅዱስ እንደሆነ እኛን ይቀድሰናል። ደስ ይበላችሁ። እግዚአብሔር ይመስገን። እግዚአብሔርን አመስግኑ። የቅዱስ ልጆች ቅዱሳን ናቸው። ቅዱስ ማን ነው? ንገሩኝ። ቅዱስ ማን ነው? እግዚአብሔር ነው። እኛ የማ ልጆች ነን? የእግዚአብሔር ልጆች ነን። የእግዚአብሔር የቅዱሱ ልጆች ቅዱሳን ናቸው። ከእግዚአብሔር ቤት አትውጡ። በእግዚአብሔር ቤት ግቡ። በእግዚአብሔር መንገድ ሂዱ። ከእግዚአብሔር ጋር ኑሩ። በኑሯችሁ ሁሉ ቅዱሳን ትሆናላችሁ። በመንገዳችሁ፣ በትዳራችሁ፣ በገንዘባችሁ፣ በሕይወታችሁ በሁሉ ትቀደሳላችሁ። ሰው መጀመሪያ የቅዱሱ ልጅ መሆኑን ማመን ነው። ይህ መልአክ የሚረዳን፣ ይህ መልአክ የሚጠብቀን የቅዱሱ ልጅ ስንሆን ነው። እግዚአብሔርን በሉ። በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ ያድኗቸውማል ይላል። ክብር ምስጋና ለመድኃኔዓለም ይሁን። ልበ አምላክ ዳዊት በመዝሙር 63 ላይ እግዚአብሔርን በሚፈሩ ሰዎች ዙሪያ ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር የጥበብ መጀመሪያው እግዚአብሔርን መፍራት ነው። ቅድስና ማለት ይሄ ነው። ቅዱሳን ለመሆን እግዚአብሔርን መፍራት ያስፈልጋል። እግዚአብሔርን ማመን ያስፈልጋል። እግዚአብሔርን መከተል ያስፈልጋል። ቅዱሳን ለመሆን የእግዚአብሔር ልጆች እግዚአብሔርን ሲያምኑ፣ እግዚአብሔርን ሲከተሉ፣ የጌታ ደቀ መዝሙር ሲሆኑ አዎ ያን ጊዜ እግዚአብሔር ህዝቦቹን እግዚአብሔር ልጆቹን በመላእክት ይጠብቃቸዋል። ደስ ይበላችሁ። እግዚአብሔር ይመስገን። አዎ ግንብ መገንባት፣ ሽቦ መጠምጠም፣ መሳሪያ መሸከም አያስፈልጋችሁም። ማን ካለ የሚመካ በማን ይመካ? ንገሩኝ። በእግዚአብሔር ይመካ ይላል። ብዙ ሰዎች በመሳሪያቸው ተመክተው ወድቀዋል። ብዙ ሰዎች በስልጣናቸው ተመክተው ወድቀዋል። ብዙ ሰዎች በገንዘባቸው ተመክተው ወድቀዋል። ብዙ ሰዎች በጉልበታቸው ተመክተው ወድቀዋል። የሚመካ በማን ይመካ? ንገሩኝ። ኃይል የማን ነው? ስልጣን የማን ነው? የእግዚአብሔር ነው። ስልጣኑ እሱ ነው። ኃይሉ እሱ ነው። ጥበቡ እሱ ነው። እሱን ማወቅ ነው ቅድስና ማለት። በኑሯችሁ ሁሉ ቅዱሳን ሁኑ። እንድትቀደሱ ከፈለጋችሁ፣ አሳባችሁ እንዲሳካ ከፈለጋችሁ፣ በስጋ በነፍስ ድህነት ከፈለጋችሁ የመጀመሪያው እምነት ያስፈልጋል። ምን ያስፈልጋል? ምን ያስፈልጋል? ንገሩኝ። ማንን? ያለ እምነት በሉ እግዚአብሔርን ደስ ማሰኘት አይቻልም። ያለምን? ዕብራውያን 11 ቁጥር 6 ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። በገንዘብ እግዚአብሔር አይደለም፣ ወይንም በመሳሪያ ወይ በስልጣን ወይንም ባለን ነገር እግዚአብሔር ሊደሰትብን አይችልም። እምነት ያለው ሰው ግን እግዚአብሔርን ያስደስተዋል። እግዚአብሔርን ማመን ስንል ምን ማለታችን ነው? እኛ አማኞች አይደለንም እንዳትሉ፣ አጋንንትም ያምናሉ። ያዕቆብ 2:14 እንዲል አጋንንትም ያምናሉ ይንቀጠቀጡማል ይላል ከአጋንንት እምነት የተለየ እምነት ያስፈልጋል ያጋንንት እምነት ሰውን ለማጥፋት ደም ለማፍሰስ ለስርቆት ለዝሙት ለዳንስ ለጭፈራ የተመቸ ነው ያጋንንት እምነቱ ነፍስን መቀማት ነው ከቅዱስ ሚካኤል ጋር እኮ ሰይጣን ዳብሎስ ተሟገተ ይላል አይደል የይሁዳ መልእክት ምዕራፍ 8 ላይ ተመልከቱ ስለ ሙሴ ሥጋ ከሚካኤል ጋር ተከራከረ ሚካኤልም እግዚአብሔር ይገስጽሃል ይላል ክብር ምስጋና ለመድኃኒዓለም አው ቅዱስ ሚካኤልን ተከራከረ ይላል ይሄ ነጣቂ ተኩላ ዳብሎስ የነፍስ ነጣቂ ነው ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ እንደተናገረው እሱ አስቀድሞ ነፍሰ ገዳይ ነበር ምን ነበር ነፍሰ ገዳይ ክፉ ነው በክፋቱ ግን ያምናል የፈጠረው እግዚአብሔር ስለሆነ ማን ነው የፈጠረው አጋንን ሰይጣኑን ማን ነው የፈጠረው ንገሩኝ እግዚአብሔር እኮ ነው የፈጠረው ስለዚህ ለፈጣሪው ይገዛል ያምናል ይንቀጠቀጣል ይጸልያል የኔና እናንተ ነፍስ ለመንጠቅ ይጸልያል እኔና እናንተ ደግሞ የዘላለም ሕይወትን ለማግኘት እንጸልያለን ክብር ምስጋና ለመድኃኒዓለም ስለዚህ ወገኖች የመጀመሪያው በኑሯችሁ ሁሉ ቅዱሳን ሁኑ ሲባል አዎ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ በኑሯችሁ በመንገዳችሁ በሁላችሁ እኛ የቅዱሱ የእግዚአብሔር ልጅ መሆናችንን ማመን ስንል ደግሞ መጽሐፈ ኢያሱ ምዕራፍ 24 ቁጥር 15 ላይ እኔና ቤቴ በሉ እግዚአብሔርን እናመልካለን እናንተ የምታመልኩትን ዛሬ ምረጡ ይላል ያሞራውያን አምላክ ይያላችሁ የእንጨት የግድግዳው የጣራው የእንትናው አምላክ ይያላችሁ የምታመልኩ ግን ተለዩ ይላል ኢያሱ እስቲ ቤተሰብ አዎ በአንድ ላይ እግዚአብሔርን ስታመልኩ አዎ ደስ ይላል የተለያየ ቤተሰብ ግን የተለያየ ነው የተለያየ እግዚአብሔር መንግስት አይወርስም ወገኔ ስለዚህ የመለያየት ኃጢያት ስለሆነ መለያያት በአን እኔና ቤተሰቤ እግዚአብሔርን እናመልካለን ያለው ዳብሎስ ደም አፍሳሽ ከሆናችሁ የእግዚአብሔር ልጆች አይደላችሁ አዎ እንዲህ ይላል የእግዚአብሔር ቃል ትንቢተ ኢሳይያስ ምዕራፍ 1 ቁጥር 15 አዎ እንዲህ ይላል በእጃችሁ ላይ ደም አለ ታጠቡ ይላል እግዚአብሔር ደም አፍሳሽ የሰይጣን የዳብሎስ ነው ደም አፍሳሾች ሆነን የእግዚአብሔር ልጆች ልንሆን እንችላለን ወይ ጣዖት አምላክ ሆነን የእግዚአብሔር ልጅ መሆን እንችላለን ወይ ንገሩኝ አንችል እንጨቱን ድንጋዩን ጨሌውን ቆሌውን ምናምንቴውን እያመለክ እኔ እግዚአብሔር ነኝ ማለት አንችልም አው ሰነፎች ናቸው እነዚህ ይብል አብድ በልቡ አልቦ እግዚአብሔር ሐስር ወሮክስ በመግባር ይሆን ሰነፍ በልቡ አምላክ የለም ይላል ለድንጋው ቅቤ ሲቀባ ማዕጣን ሲያጥን ለድንጋው ለእንጨቱ ለጠንቋው ለቃልቻው ለዛራንጋሽ ይሄ ሁሉ የሚሰግድ የእግዚአብሔር ልጅ ሊሆን አይችልም አው የቅዱሱ እግዚአብሔር ልጆች እግዚአብሔርን ብቻ ይከተላሉ ያምናሉ ስለዚህ ነው ወደ ምኩራብ የገቡ ስለዚህ ነው በምኩራብ የጸለዩ ስለዚህ ነው የእግዚአብሔር ልጆች እግዚአብሔርን የሚያመልኩበት ምኩራብ ሰሩ ደስ ይበላችሁ እግዚአብሔር ይመስገን እግዚአብሔርን የሚያመልኩበት ከእግዚአብሔር ጋር የሚገናኙበት ከእግዚአብሔር ጋር ተገናኝተው የሚቀደሱበት ምኩራብ ሰርተው በብሉይ ኪዳን ይጸልዩ ነበር በእኛ በዛሬው ደግሞ ቤተክርስቲያን እንለዋለን ክብር ምስጋና ለመድኃኒዓለም ይሁን ቤተክርስቲያን ማለት የክርስቲያኖች ቤት የእግዚአብሔር ማደሪያ ማለት ነው ክብር ምስጋና ለመድኃኒዓለም ይሁን እግዚአብሔር የሚያድርበት እግዚአብሔር የነገሰበት የእግዚአብሔር መኖሪያ የክርስቲያኖች መሰብሰቢያ የክርስቲያኖች ቤት ማለት ያኛው ቤት አይደለም ይሄኛው ነው ቤት ምድራዊት ኢየሩሳሌም ህዝብ ሆይ በሉ ህዝብ ሆይ ና ወደ ቤትህ ግባ የእግዚአብሔር መዓት እስኪያልፍ ድረስ ተሸሽገህ ጸልይ ይላል ይሄ ቤት የዘላለም ቤት ነው ይሄ ቤት የሁሉ ቤት ነው ያ የየግላችን ቤት ሊኖረን ይችላል ይሄ ቤት ግን የእግዚአብሔር ቤት ነው ስለዚህ ህዝብ ሆይና ወደ ቤትህ ግባ ትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ላይ ተመልከቱ ህዝብ ሆይና ወደ ቤትህ ግባ ዛሬ ምንሸሸግበት ነው ዛሬ የምንጸልይበት ነው ዛሬ ወቅቱ ጊዜው የመጸለያ የማልቀሻ የማዘኛ ጊዜ ነው አው ጾም ጸሎት ስግደት ምጽዋት አሁን ነው ጊዜው አሁን ዛሬ በጊዜ ሳላችሁ ዛሬ መስጠት ስችሉ ዛሬ መጾም ስችሉ ዛሬ መስገድ ስችሉ ዛሬ ነው ቀኑ ጊዜው አሁን ነው አብይ ጾም ማለት ሰፊ ማለት ታላቅ ማለት ሁዳዴ እንደ ሁዳዴ ሰፋ ታላቅ አብይ ጾመ ኢየሱስ ሶስት ስም አለው ጌታ ኢየሱስ ክርስቶስ ስለ ጾመው አብይ ተብሏል ሰፊ 55 ቀን ስለሆነ አዎ ሁዳዴ ተብሏል ጾመ ኢየሱስ ኢየሱስ የጾመው ጾም ፍጡር አይበላም ከጽሉላት ይጠበቃል ጽሉላት የተባሉት አራት ነገሮች ናቸው ጽሉላት ማለት ደም የሚወጣው ነገር አትብላ ፍትሐ ነገሥት አንቀጽ 15 ደም የሚወጣው ነገር አትብላ በጾም ጊዜ አንደኛ የእንስሳት ስጋ ሁለተኛ የእንስሳት አስተዋጽኦ ቅቤው ወተቱ ሶስተኛው እንቁላል አራተኛው አሳ እነዚህ አትብላ ዘንበላ አሳ ሳይቀርጹም መብላት የሚፈልጉ ግን ያው ዘንበላ አሳ ካሳ በቀር ያሉ ይበላሉ ችን በቀላሉ እየተረጎሙ ካሳ በቀር ግን አሳ ሳይቀር ጾም ነው ስለዚህ አሳ አይበላም እንቁላል አይበላም ወተት አይጠጣም አዎ ጾም ማለት ፍጹም ማለት ነው ከእግዚአብሔር ጋር የሚያገናኝ ከእግዚአብሔር ጋር የሚያነጋግር እግዚአብሔር እንዲህ ብሏል ኦሪት ዘጸአት ምዕራፍ 34 ቁጥር 27 እግዚአብሔር አዎ ሙሴን ጠራው ሙሴም ወደ ሲና ተራራ ወጣ እነሆ 40 ቀን 40 ሌሊት አልበላም ነበር ከእግዚአብሔር ጋር ነበር 570 ቃላትን ተነጋገረ ፊቱም እንደ ፀሐይ አበራ ይላል ክብር ምስጋና ለመድኃኒዓለም ያልበላው ሰው እኮ ነው ያልጠጣው ሰው እኮ ነው እኔም አልበላም ውሃም አልጠጣም 40 ቀን ከእግዚአብሔር ጋር ነበር ነሆም የ10ቱን ትእዛዝ አዎ በእጁ ጻፈ ይዞም ተተራራ ወረደ ፊቱም አበራ እንደ ፀሐይም አቃጠለ ሙሴ ሙሴ እነሆ ፊትህን ማየት አንችልም ተሸፈንልን አሉት ይላል ክብር ምስጋና ለመድኃኒዓለም ይሁን አዎ ሙሴ የህዝብ መሪ ስለነበር ዛሬ ጳጳሳቱ ከላይ የሚሸፍኗት ሙሴ የሸፈነው ፊቱን የሸፈነበት ነው ልብ በሉ ስለዚህ ሙሴ ፊቱ አበራ እንደ ፀሐይ 40 ቀንና 40 ሳይበላ ስለዚህ ፍጹም ማለት ነው ጾም ፍጹም ያደርጋል ጾም ከእግዚአብሔር ጋር ያገናኛል ጾም ስጋ ማድከሚያ ነው ጾም ለንስሐ ያበቃል ጾም ኃጢያትን የኃጢያትን ቁስል ይፈውሳል ብዙዎቻችን ኃጢያት በዝቶብናል ብዙዎቻችን በኃጢያት ምክንያት እየተቀጣን ነው ስለዚህ ዛሬ እንዲህ ይላል እግዚአብሔር ትንቢተ ኤርምያስ ምዕራፍ 2 ላይ ተመልከቱ ለምንድነው ከኔ ጋር የምትከራከሩት ለምን ትከራከራላችሁ እኔ የምላችሁን መቼ አደረጋችሁና መቼ አደረግነው ወገኖቼ እግዚአብሔር የሚወደው እኮ ፍቅር ሰላም ደስታ ትዕግስት ቸርነት በጎነት እምነት የዋህነት ራስን መግዛት ነው የሚወደው እግዚአብሔር መቼ ራሳችን እንገዛን መቼ እጃችን ጾመ መቼ እግራችን ጾመ አዎ ቅዱስ ያሬድ አይን ይጾም ጆሮ ይጾም ልሳን ይጾም እንዴ አዎ ሊቃውንቱ እኮ በመሐሌት የሚሉት ይሄንን ነው መጾም ልሳን ይጾም ጆሮ ይጾም አይን ይጾም አዎ በማቴዎስ ወንጌል ምዕራፍ 5 ቁጥር 27 ላይ እንዲህ የሚል ቃል ተጽፏል ባይኑ አይቶ በሉ በልቡ ያሰበ አመነዘረ ይላል ይሄን ነው መጾም መጀመሪያ ከጽሉላቱ በፊት መጾም ያለበት አይን ይጾም በጾም ጊዜ ፍጹም ሆን ይሄንን ከጌታ ከኢየሱስ ክርስቶስ ተምረናል አውቀናል ተረድተናል ጌታ ኢየሱስ ክርስቶስ እንሆ ወደ ገዳመ ቆሮንቶስ ሄደ የማቴዎስ ወንጌል ምዕራፍ 4 ያስተምረናል ወደ ገዳመ ቆሮንቶስ ሄደ ከቆመ አልተቀመጠም ከዘረጋ አላጠፈም ላይኑ ለቅንድቦቹ ሽልባት እረፍት አልነበረውም ይላል እጆቹ ጾመዋል እግሮቹ ጾመዋል አይኖቹ ጾመዋል ጆሮቹ ጾመዋል 40 ቀንና 40 ሌሊት ወገኔ ይሄ ነው የጌታ ኢየሱስ ክርስቶስ ጾም የሚያስተምረን ይሄ ነው እግርህ ጾም እጅህ ጾም 7 ጾሞች አሉ የህዋሳት ጾም ይባላሉ አይን ጾም 1 ጆሮ ጾም 2 አፍንጫ ጾም 3 ከንፈር ጾም 4 ምላስ ጾም 5 እጅ ጾም 6 እግር ጾም 7 እነዚህ ሲጾሙ በኑሯችሁ ሁሉ ቅዱሳን ሆኑ እጅ ጾማልና እግር ጾማልና አንደበት ጾማልና ቅዱስ ያዕቆብ እንዲህ አለ አዎ አንደበት እሳት ነው አለ የፍጥረትን ሩጫ ያቃጥላል አለ ሰውን ያሳዘናችሁ እንጾማለን ብትሉ በእውነት እንዲላል ትንቢተ ኢሳይያስ ምዕራፍ 58 ላይ በእውኑ እኔ መረጥኩት ጾም ይሄ ነውነ የተረገጡት ነጻ ሳይወጡ የተገፉትን ሳትደግፏቸው አዎ እነዛ በስብራት ውስጥ ያሉት እነዛ የተዋረዱት እነዛ የገፋቸዋቸውን ሳትመልሷቸው በእውኑኔ ጾኔ መረጥኩት ጾም ይሄ ነውኔ ይላል አይናችሁን ያቃጨላችሁ እግራችሁን ያቃጨላችሁ እየሮጣችሁ አዎ ስለዚህ እኔ የመረጥኩት ጾም ይሄ አይደለም ስለዚህ እግዚአብሔር የፈለገው ጾም ፍጹም እንዲሆን ቅዱስ እንዲሆን ቅዱስ እንዲያደርገን እኔ ቅዱስ እንደሆነ እናንተ ቅዱሳን ሁኑ በጾማችሁ ፍጹም ሆነ ያስፈልጋችኋል ያን ጊዜ መጽዋታችሁ ያርጋል ያን ጊዜ ሰውነታችሁ ሁሉ ለእግዚአብሔር ይገዛል ወገኖች በኑሯችሁ ሁሉ ማን መምሰል አለባችሁ ማን መምሰል አለብን ጌታ ኢየሱስ ክርስቶስን መምሰል አለብን ባካችሁ ወገኖች ድንግል ማርያምን መምሰል አለብን ወገኖች አርአያችን ምሳሌዎቻችን እነሱ ናቸውና ቅዱስ ሚካኤል መዳን የሚገባቸውን አድኗል ይሄ መልአክ ለሁለት ነገር ተለቋል በሎጥ ዘመን ኦሪት ዘፍጥረት ምዕራፍ 19 እንደምትመለከቱት ሚካኤልና ገብርኤል ወደ ሎጥ ቤት ሄዱ ይላል ሎጥ እንግዳ ተቀባይ ስለነበር ሎጥ ደግ ስለነበር ጾመኛ ጸሎተኛ የተለየ ከኃጢአት ማዕበል ይወጣ በዛ በኃጢአት ማዕበል ውስጥ ጻድቅ ሆኖ ስለተገኘ ሚካኤልና ገብርኤል ሄደው ናውጣሉት ይላል ከኃጢአት መንደር ውጣሉ እናንተም ውጡ ባካችሁ ከኃጢአት መንደር ውጡ ከኃጢአተኞች ተለዩ ራሳችሁን ለዩ በኑሯችሁ ቅዱሳን ሁኑ አዎ እንዴ ከማይመስላችሁ ሳይሆን ከሚመስላችሁ ሃይማኖት ካላችሁ ጋራ እኮ ነው የሚለው እንዴ ከማይመስለን ጋራ ከማያምኑ ጋራ ከጨለማ ጋር ብርሃን ምን ህብረት አለው ይላል ጨለማና ብርሃን ህብረት የላቸውም ዝምድናም የላቸውም ግንኙነትም የላቸውም ስለዚህ በኑሯችን እግዚአብሔርን እንድንመስል ያዘዘንን በትዛዙ በመንገዱ እንድንሄድ ማን ይርዳን ወገኖች ማን ይርዳን አዎ አስተውሉ ሁሉ ጊዜ አዎ ክርስቲያን አማኝ ነው አማኝ ደግሞ በቤተክርስቲያን ይሰበሰባል ታዲያ መልኩ ብቻ ሳይሆን አዎ ምግባሩ ሃይማኖቱ አዎ ሁሉ ጊዜ የማይለወጥ መሆን አለበት ታዲያ እነዚህ ግብረ ሰዶማውያን በሎጥ ዘመን እግዚአብሔርን አሳዘኑት ይላል ዛሬ ግብረ ሰዶማውያን የሉም ባለም ላይ የሉም ወይ ንገሩኝ ወንድ ለወንድ የተጋቡ አገራችንም እንኳን ለኢትዮጵያ ውስጥ መቼም የጥፋት ልጆች ዓለም እስኪያልፍ ድረስ ይኖራሉ ስለዚህ ሚካኤልና ገብርኤል ሎጥ ከነ ልጆቹ ናውጣ ብለው ይዘው ተወጡ ክብር ምስጋና ለመዳን ያለሚው እነዛን ኃጢያተኞች ግን እሳትና ዲን አውርደው አቃጠሏቸው ይላል ይሄው ሚካኤልና ገብርኤል እኮ ናቸው እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ይላል ክብር ምስጋና ለመዳን ያለሚው እግዚአብሔር የሚዋጉትን ይዋጋል አይችሉት እግዚአብሔርንም ይችላል ኦሪት ዘጸአት ምዕራፍ 15 ቁጥር 3 እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ለጠላቶቹ አይተኛም እግዚአብሔር አንቀላፋ አብርሃም እኔ ጋሻህ ነኝ አለው አይዞህ አትፍራ አለው አያችሁ በጠላት ብትከበቡ በተራራ በሽፍታ ብትከበቡ ቤትም ብትወድቁ ቤትም ብትሆኑ እግዚአብሔር ጋሻ ነውና ያወጣችኋል ክብር ምስጋና ለመዳን እግዚአብሔር ጋሻ ነውና ይደረግ እግዚአብሔር ጋሻ ነው እግዚአብሔር መመካዬ ነው እግዚአብሔር መዳኛዬ ነው እግዚአብሔር ሕይወቴ ነው የሚለናል ወገኔ ሕይወታችንም ጋሻችንም ጠባቂያችንም መድኃኒታችን እርሱ ነው እሱን ስናምን ልብ በሉ የመድኃኒዓለምን ቸርነት ስናምን ነው ጾሙም ያሰራው የመድኃኒዓለምን ቸርነት ሲገባን ነው ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 8 ላይ እንዲህ የሚል ቃል እናገኛለን ለመልካም ሥራ በሉ በክርስቶስ ኢየሱስ ተፈጠርን ይላል ክብር ምስጋና ለመድኃኒዓለም ይሁን አዎ ተፈጠርን እሱ ፈጣሪ ነው አዎ እሱ አዳኝ ነው እሱ ቤዛ ነው ያለው መዳን ድንግል ማርያም አማላጅ ናት ቅዱሳን መላእክት ጠባቂ ናቸው መድኃኒዓለም ደግሞ አዳኝ ነው ክብር ምስጋና ለመድኃኒዓለም ይሁን ይህንን ደረጃ ማወቅ ነው ፍጡርና ፈጣሪን መለየት እግዚአብሔር ያከበረውን ማክበር እግዚአብሔር የናቀውን መናቅ ድንግል ማርያምን እግዚአብሔር አክብሯታል አላከበራትም መርጧታል አልመረጣትም ድንግል ማርያም ተመርጣለች ድንግል ማርያምን አክብሯታል ቅዱሳን መላእክትን አክብሯቸዋል ጌታ ከፈተናው በኋላ ይላል ማቴዎስ 4:11 ላይ ተመልከቱ ከፈተናው በኋላ መላእክት ቀርበው አገለገሉት ይላል ይገርማል ሶስት ፈተናዎች በዚህ ጾም አምጥቶበት ነበር ዲያብሎስ አንተ እግዚአብሔር ልጅ ከሆንክ እስቲ እነን እንጀራ ድንጋይ አድርግና እንብላለው አይ ፈተና የኛ ጌታ ታዲያ አሸናፊ ጌታ ነው ክብር ምስጋና ለመድኃኒዓለም ይሁን አዎ የሚሸነፍ ሳይሆን አሸናፊ ጌታ አለን ገሎ ሳይሆን ሞቶ ዓለምን ያሸነፈ ጌታ አለን ክብር ምስጋና ለመድኃኒዓለም ይሁን ድንጋይ በመወርወር ሰይፍ በማንሳት ጥይት በመተኮስ አይደለም ደም መፋሰስ በመግደል ሳይሆን የኛ ጌታ የድንግል ማርያም ልጅ ሞቶ ዓለምን ድል አደረገ ክብር ምስጋና ለሱ ይሁን ዓለምን ድል አደረገ በመሞት ስለዚህ ልብ በሉ አሁን ታዲያ መድኃኒዓለም ክርስቶስ ለኛ አማላጅ እንድትሆን ቅድስት ድንግል ማርያምን መርጦ ሰጠ ቅዱሳን መላእክት ጠባቂ እንዲሆኑ መርጦ ሰጠ ጻድቃን ሰማዕታትን ለኛ አዳኝ ሕይወት እንዲጸልዩ አቤት ማራቸው ይቅር በላቸው ብሎ ቅዱሳን እንዲጸልዩ ሙሴ እጁን ዘረጋ ይላል አቤቱ ይህንን ሕዝብ አታጥፋው አቤቱ ከግብጽ ያወጣው ይሄን 600 ሺህ ሰው አታጥፋው ባካለና እጁን ዘረጋ ይሄንን ሕዝብ እምታጠፋው ከሆነ አለ ሙሴ ይሄንን ሕዝብ እምታጠፋው ከሆነ እኔን ከሕይወት መጽሐፍ ደምስሰኛል የዋህነቱን ቅንነቱን ሐሰበ እግዚአብሔር ይላል ራራለት ይቅራላቸው ይላል ክብር ምስጋና ለመዳን ያለው ኖ የቅዱሳን ጸሎት እንደዚህ አዎ አቤ መልክ ሳታውቀው ስላደረግህ ኖ እግዚአብሔር ራራልህ ነገር ግን አለው ነገር ግን አብርሃም ስላንተ ይጸልያል የእግዚአብሔር ነብይ ነውና አለው ክብር ምስጋና ለመዳን ያለው ይሁን ኦሪት ዘፍጥረት ምዕራፍ 15 ላይ እስኪ ተመልከቱ ስላንተ ይጸልይልሃል ያዕቆብም እንዲህ አለ 5:13 አንዱ ስለሌላው ይጸልይ አንዱ ለአንዱ ይጸልይለት የጻድቅ ሰው ጸሎት እጅግ ኃይል ታደርጋለች ኤልያስ እንደኛው ሰው ነበር ወደ እግዚአብሔር በጸለየ ጊዜ ሰማይን 3 አመት ከ6 ወር ለጉመው ይላል ልብ በሉ ቅዱሳን ጸሎታቸው ኃይል አለው ቅዱሳን እኛን እግዚአብሔር እንዲምር ያስገድዳሉ የሰውን ጸሎት የሰውን ጩኸት አው እግዚአብሔር ሰማ ይላል ጻርሁ ጻድቃን ጮሁ እግዚአብሔር ሰማቸው ይላል ጻድቃን ሰማታት እኛን ሊያድኑ አው እግዚአብሔር መረጣቸው እግዚአብሔር ያልመረጠው 3 ነገር አለ ያላከበረው 3 ነገር አለ እሱም አንድ ዲያብሎስ ወደደው እንዴ ወደደው ወይ አከበረው ወይ መረጠው ወይ አልመረጠው ዲያብሎስ የተጠላ የረከሰ የተጣለ አው በሰማይ ሰልፍ ሆነ ይላል ራዕይ ዮሐንስ 12:7 ተመልከቱ በሰማይ ሰልፍ ሆነ ከቅዱስ ሚካኤል ጋር ተዋጋ ይላል እነሆ ዘንዶ ተዋጋ እነሆ ሚካኤል አሸነፈ ዲያብሎስም ወደቀ ይላል ወደ መሬትም ተጣለ አሸናፊው ሚካኤል የሳጥናኤልን ቦታ ወሰደ ተሾመ ክብር ምስጋና ለመዳን ያለው የመላእክት ሁሉ አለቃ ሆነ ያ ሳጥናኤል ወደ መሬት ተጣለ የወንድሞችም ከሳሽ ሆነ ይላል እሱ ነው ነፍሰ ገዳይ እሱ ነው ክፉ ወደ ወንድሞች ከሳሽ ሆነ ይላል ራዕይ ዮሐንስ 12:7 ላይ በደም አንብቡት ከሳሽ ጠላት ሆነ ስለዚህ ዲያብሎስ አልመረጠው አንተ ሰይጣን በሉስት ይውላችሁ አንተ ሰይጣን እንቅፋት ሆነህብኛልና ከኋላ ሂድ በሉት እስቲ ባካችሁ ረብና አርብ ጧት ያስነሳ የሚያስበላ ሰይጣን ወግድ በሉት እናንተ አው ደግሞ በሰንበት አስተኝቶ ያስጾማቸዋል አርብ ሮብ በሌሊት ያስበላቸዋል አቤት ሰይጣን ጠላት እንዴት ያለ ነገር ነው እናንተ አሁን በጾመ ሁዳዴ ስንቱና ግድፎታል በሌሊት ያስነሳ ጨጓራ አንጀት ኩላሊት እንትና ያያለ ስንቱን ያበላል መሰላችሁ ወገኔ ቅድስና ያዙ ቅድስና ከእግዚአብሔር ጋር ያገናኛል ቅድስና ከእግዚአብሔር ጋር ያለው ቅድስናው አው የዓለምን ፈተና ታሸንፉበታላችሁ ወገኖች ስለዚህ ነው ቅዱስ ጴጥሮስ አው በኑሯችሁ ሁሉ እግዚአብሔርን ምሰሉ በኑሯችሁ ሁሉ ቅዱሳን ሁኑ እንደ ቅዱሳን አባቶቻችን እንደ ቅዱሳን እናቶቻችን ስለዚህ አንደኛ ዲያብሎስ በእግዚአብሔር ዘንድ የተጠላ የተጣለ የወደቀ ሁለተኛ እግዚአብሔር የጠላው ጣዖት ምንድነው ነገር ጣዖት እግዚአብሔር የጠላው ጣዖትን ጥሉት ተብላችኋል ሶስተኛ እግዚአብሔር የጠላው ዝሙት ነው ምንድነው ነገር ዝሙት ዓለምን ያጠፋ ዝሙት ይሄንን ተው ነው ጌታ ኢየሱስ ክርስቶስ እነዚህን አታድርግ ፍጹም ትሆናለህ ጣዖት ታላመለክ ለዲያብሎስ ካልሰገድክ በዝሙት ካልወደክ እግዚአብሔርን ትመስላለህ አዎ አንተ እግዚአብሔር ልጅ ከሆነ እስቲ አንድ ጊዜ ስገድልኝ ለአምላክ ለእግዚአብሔር ስገድ አለው ክብር ምስጋና ለመዳን ያለው እንደዚህ ተጽፏል ነው ያለው ወገን سبب زابير كالنجي بنجرات وسنو أينور مكونة تبالو كالك زابير يمتر ند ساتيلا يك زابير كال ساتنو يبرجهوني هم وكال يدا يرابهوني هتقبل يدك كموني هبرت تلو جني ممارياس فلقالك ممارياس فلقال ممارياس فلقال يك زابيرن كال مسمات ياس فلقال يك زابيرن كال مسمات كمس كسنف مسعاد يتشالنا وجني يتشالنا سلازل ناتوچ بنوراچو ሁሉ ማን መሰሉ እግዚአብሔርን በኖራችሁ ሁሉ ቅዱሳን ሆኑ ላስተማረን ለመከረን ለገሰጸን ለሎላ አምላካችን ክብር ምስጋና ይደረሰው ጤና ይስጥልን የዛሬ ቅኝታችን መንበረ ክብር ደብረ ታቦር ቅዱስ ሚካኤልና አቡነ ተክለ ሃይማኖት ገዳምን ይመለከታል። ይህ ገዳም በቀጨኔ አካባቢ የሚገኝ ሲሆን ከዘጠና ዓመታት በፊት የደብረ ሰላም ቀጨኔ መድኃኔ ዓለም ቤተክርስቲያን በዚህ ስፍራ ነበር ይባላል። ወደ አካባቢው ባቀናንበት ወቅት ብፁዕ አቡነ መቃሪዎስ የምስራቅ ሐረርጌና የኢትዮጵያ ሶማሌ ሀገረ ስብከት ሊቀ ጳጳስ ስለ ስፍራው በአውደ ምህረት ሲገልጹ አድምጠናል። ይህ ቦታ አውቃችሁታል። አባታችን አቡነ ዘሊባኖስ ከንጠጦ ኪዳነ ምህረት ጀምሮ በአውነ ዘሊባኖስ ይሄን ተራራ የተባረከ ነው። አባታችን አውነ ተክለ ሃይማኖት ለ27 ጊዜ ጻድቁ አባታችን አውነ ተክለ ሃይማኖት ይሄ ተራራን ጦጦ መታየት በሙሉ ባርከውታል። የቅዱሳን ቦታ ነው። እዚህ ተራራ ውስጥ ላይ መኖሪያ ቦታ አይፈቀድም። ለዚህ ነው የበፊት የነበሩ ነገስታት በዛፍ እንዲተከል የተደረጉ እኔና እናንተ ግን ደፋሮች በጣም ትልቅ ቦታ ነው ይሄ አውቃችሁታል። ካለው ሌሎች ከተመሰረቱ አብያተ ገዳማት ይሄ እንደሚበልጥ ላረጋግጥላችሁ ፈልጋለሁ። ይሄንን በጣም ነው አባታችን አቡነ ዘሊባኖስ ያልኳችሁ ደብረ ሊባኖስ በማን ነው የተገደመ? መጀመሪያ የገደሙት ማን ነው? አቡነ ዘሊባኖስ አባ ዘሊባኖስ እንጠጦ ሐመረ ነው ኪዳነ ምህረትም ያባረኳቸው ናቸው። መንበረ ፀሐይ ቅድስት ማርያም ያባረኳቸው ናቸው። ደብረ ኤልያስና ራጉኤልን ያባረኳቸው ናቸው። ይህንን ቦታ ያባረኩ ይህንን ተራራ ያባረኩ አቡነ ዘሊባኖስ ከዚያም ቀጥሎ ጻድቁ አባታችን አቡነ ተክለ ሃይማኖት ኤቲሳን በሳው የባረኩት ቦታ ነው። ቀደም ሲል እንደተጠቀሰው ከ90 ዓመታት በፊት በቦታው የቀጨኔ ደብረ ሰላም መድኃኔ ዓለም የነበረበት ስፍራ ነበርና በቦታው የአካባቢው ምዕመናን ቤተክርስቲያን እንዲኖር በመፈለጋቸው ግንቦት 11 ቀን 1992 ዓመተ ምህረት ይህንን መቃኞ አሰርተው በማግስቱ ግንቦት 12 1992 ዓመተ ምህረት ቅዳሴ ቤቱ መከበሩን በአዲስ አበባ የአብያተ ክርስቲያናት ታሪክና ሙዚየም መረጃ ከተሰኘው የመምህር ሰለሞን ቶልቻ መጽሐፍ ለመረዳት ችለናል። በዚሁ ማስረጃ ሰኔ 8 1992 ዓመተ ምህረት ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ከብፁዓን ሊቃነ ጳጳሳት ጋር ሆነው በመምጣት መንበረ ክብር ደብረ ታቦር ቅዱስ ሚካኤልና አቡነ ተክለ ሃይማኖት ብለው ሰይመው የመሰረት ድንጋይ ማስቀመጣቸው ይጠቀሳል። ታዲያ ነሐሴ 24 1992 ዓመተ ምህረት የጻድቁ አቡነ ተክለ ሃይማኖት ጽላት መግባቱን ከአመታት በኋላም በ1995 ዓመተ ምህረት ህዳር 20 ደግሞ የእመቤታችን ቅድስት ድንግል ማርያም መታሰቢያ ጽላት መግባቱን ለመረዳት ችለናል። ቀደም ሲል ታሪኩን የዳሰስነው ይህ መቃኞ ቤተክርስቲያንን በአዲስ የካቴድራል ግንባታ ለመቀየር ታስቦ የቦታ ዝግጅቱ ተጠናቆ ቁፋሮው ተጀምሯል። ብፁዕ አቡነ መቃሪዎስም ስለቦታውና የተጀመረውን ተግባር በማበረታታት በግንባታ ጅማሮ አስተዋጽኦ ያደረጉ አካላትን ጭምር አመስግነዋል። ጥሩ ቦታን ያገኛችሁ ምንም ይነቃነቅ ነገር የለም። አሁን ሀገራችን የማዕድን ይሄኮ ስምንቶ የሚሆን ድንጋይ ነው። ለኖራ መጠቀም የምንችል ነው። ትልቅ ማዕድን ያለበት አካባቢ ነው። ጥሩ ቦታ ነው። ብዙ ወጪ ማያስወጣችሁም ጥሩ አድርጋችሁ ያስተካከላችሁት ትልቁ ስራ የነበረ የቁፋሮ ስራ ነው። እንግዲህ እግዚአብሔር ይጀምራችሁት ለፍጻሜ ያብቃላችሁ። አባታችን ይበርቱ። እንግዲህ ብሎ እንግዲህ አንዳንድ ጊዜ ፈዘዝ ማለት ማያስፈልግ አይደለም። መጠንከር ነው። ወገባችሁ ታጠቁ፣ ስራ ጀምሩ። ነጋ አታሳልፉት ቅድም ሲናገሩ የነበረ ሰማ አሁን ነገ ሳምስ መጣ መሰረት ልንጀምር ነው። ስራውን ይጀምር። እኔ ነግራችኋለሁ። ያው የሳቸው ሚዲያ አለ፣ እኛም የራሳችን ሚዲያ አለ። ለመላው ዓለም እናሰራጭላችኋለን ብለን ነግረናቸዋል። መላው ባይታዊ ገብረ መስቀል ኃይለ መስቀል አሁን አይደለም ገና ወጣት ልጅ በመናኔ ዓለም በነበረበት ጊዜ ብዙ ያሳለፉ ብዙ ፈተና የተቀበሉ አንድ ሰኔ የጣለው 7 ሰኔ ያነሳው ሲታሰሩ መከራ ሲቀበሉ አሉ። በእግዚአብሔር ቸርነት እንድንገናኝ ደጋግመን እንድንገናኝ በውጭም በአሜሪካን በካናዳና በአውስትራሊያ በተለያየ ዓለማት አብረን እንገናኝ ነበር። አሁን ዝመተው ላደረጉት ትብብር በልቀ መላእክት በቅዱስ ሚካኤል ስም ከፍ ያለ ምስጋና ላቀርብልዎት ፈልጋለሁ። አባት ማለት ይሄ ነው። የቤተ ክርስቲያን ግንባታ ሲገነባ በጣም ደስ ይለኛል። በተለይ ባይታዊ ገብረ መስቀል ኃይለ መስቀል ምን በየልናገር ምን በየላወድ ሰዎች በጣም ነው። በኮሚቴው በህንጻ ሰር ኮሚቴ ስም የከበረ ምስጋና አቀርብልዎታለሁ። ባይታዊ ገብረ መስቀል ወደደም ያጡልኝ የራሱን ቤት አሳልፎ ለገዳም የሚሰጥ ባህታዊ ዛሬ ስግብግቦች ጥቅሞኞች ጉቦኞች ለቤተ ክርስቲያን የማያስቡ ለምእመናን የማያስቡ ምእመናት የበዙባት ሀገራችን ንብረታቸውን ሀብታቸውን ለእናታችን ለቅድስት ኪዳነ ምሕረት ገዳም በማበርከት የመጀመሪያ አባት በመሆኑን እናመሰግነዋለን። ቤተ ክርስቲያናት ሲኖሩ ደስተኛ መሆናቸውን የተናገሩት ብፁዕ አቡነ መቃሪዮስ እሳቸውም በአውደ ምህረት በምስራቅ ሐረርጌ 6 በሶማሌ ክልል 10 በድምሩ 16 አብያተ ክርስቲያናት በ2 ዓመት ጊዜ ውስጥ ተሰርተውና ተመረቀው ለአገልግሎት መብቃታቸውን ገልጸዋል። በተገኙበት አጋጣሚም ለተሰበሰበው ህዝበ ክርስቲያን አባታዊ ምክር አስተላልፈዋል። ኦሮሞ ያልክ ለብቻ አትጣላ፣ ትግሬ ያልክ ለብቻ አትጣላ፣ አማራ የተባልክ ለብቻ አትጣላ። አንድ ህዝብነን አንድ ወገንን የአንድ ቤተሰቦች ልጆችንን በአንድ ሆነን ሀገራችንን እናልማ። ጦርነት ረሃብ ቸነፈር ከኢትዮጵያ ምድር ላይ ያርቀልን። ነፍስን የምትገድሉ የሰው ንብረትን የምታጠፉ ወንጀለኞች ካላችሁ ከዚህ ድርጊታችሁ ተቆጠቡ። አለዚያ መድኃኔ ዓለም እንደየሥራችን ይሰጠናል። ለሰው ቅን እንሁን፣ ደግነትን እንስራ። ኢትዮጵያን የሚረግጣት የሚደበድባት እቺ መሬት ቀስ ብለን እርገጣት። ቀስ ብለን ካረገጥናት ግን ሀገራችን አደገኛ ናት። ብዙ ቅዱሳኖች ያሳለፈችናል። ቀስ ብለን ረገጥ እንደሆነ ግን እድሜያችን ረጅም ይሆናል። ለሰዎች መልካም እናስብ። መንገድን አትዝጉ፣ ወንጀልን አትፈጽሙ። ሀገራችን ተመካከረ መንግስት ብቻ እንኳን አይደለም ጸጥታ ላይ ያስከብር የሚችል ሁላችንን ጸጥታ አስከባሪ ሆነን ሀገራችን እንድንጠብቅ አደራላለሁ። ዛሬ ሰዎች እኮ ነገ እኮ አፈርነን የምንሞትበት ዕለት እናውቃለን። ስንገሩን እናውቃለን ወይ? እባካችሁ እምነታችሁን ስንዱ የሆነች ቤተክርስቲያን አላችሁ። ሰዎች ሊያፈርሷት ሊናወጣል እነሱ ይፈርሳሉ እንጂ የኢትዮጵያን ኦርቶዶክስ ተዋህዶ ቤተክርስቲያን አትፈርስም እናፈርሳለን የሚሉ ይፈርሳሉ እናጠፋለን የሚሉ እነሱ ይጠፋሉ መስሏቸው ነው ማዕበሉ ግን ከባድ ነው ወላዲተ አምላክ ሀገራችንን ኢትዮጵያ ተጠብቅልን ህዝቧም ከስደት ተጠብቅልን ከእርስ በራስ መተላለቅ ሀገራችን መድኃኔዓለም ክርስቶስ ይጠብቅልን የቅዱሳን አባቶቻችን በረከታቸው ረድኤታቸው ትርፈ መግባራቸው ለሁላችን ይትረፍረፍልን እስከዛሬ ድረስ በተለያዩ ሁኔታዎች የመንበረ ክብር ቅዱስ ሚካኤልና አቡነ ተክለ ሃይማኖት ገዳም ለሚያከናውናቸው የተለያዩ ተግባራት ከጎን በመሆን ያልተለዩት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በኑሯችሁ ሁሉ ቅዱሳን ሁኑ በሚል በአንደኛው የጴጥሮስ መልእክት ምዕራፍ 1 ቁጥር 16 ላይ የሰፈረውን ቃል መነሻ በማድረግ ትምህርተ ወንጌል ሰጥተዋል እኛ የማ ልጆች ነን የእግዚአብሔር ልጆች የቅዱሱ ልጆች ቅዱሳን ናቸው ከእግዚአብሔር ቤት አትውጡ በእግዚአብሔር ቤት ግቡ በእግዚአብሔር መንገድ ሂዱ ከእግዚአብሔር ጋር ኑሩ በኑሯችሁ ሁሉ ቅዱሳን ትሆናላችሁ በመንገዳችሁ በትዳራችሁ በገንዘባችሁ በሕይወታችሁ በሁሉ ትቀደሳላችሁ ሊቀ ትጉሃን መምህር ገብረ መስቀል አዲስ ለሚገነባው ካቴድራል ግንባታ መነሻ የሚሆን 8000 ብር ያህል የሚገመት ተሽጦ ለህንጻ ስራ ገቢ የሚደረግ መጻሕፍትንም አበርክተዋል። እንደ ተመለከት ነው ባሳለፍነው መጋቢት 12 2013 ዓመተ ምህረት ነበር ወደ ስፍራው ይሄድ ነው በአውደ ምህረት ከሰማነው ባሻገር የህንጻ ቤተክርስቲያኑ ግንባታ ጅማሮና ቀድመ ዝግጅት የቁፋሮ ሁኔታስ ምን ይመስላል ስንል የህንጻ አሰሪ ኮሚቴ አባላትን ጠይቀናቸው ነበር አቶ መንግስቱ ሲያባራ የኮሚቴው ሰብሳቢ ናቸው ባሁን ሰዓት ትልቅ ካቴድራል ቤተክርስቲያን ለማሰራት በዝግጅት ላይና ቁፋሮንም ተጀምሮ ሌሎች ስራዎች ተከታታይ ስራዎችን ለማከናወን ዝግታችን አጠናቀን በእግዚአብሔር ፈቃድ ከሱ ጋር በመሆን በሱ ምርጫ የመረጠን ሰዎች ትልቅ ነገር አድርገን እዚህ ታሪካዊ ቦታ ላይ ቤተሰቦቻችንን ልጆቻችንን ወገናችንን ልናስተራ የምንችልበትን ድንቅ ስራ ለመስራት ዝግጅታችን አጠናቀን እየተጠባበቀን እንገኛለን ስሜ ብርቃይ ኋላም ነው ባዩ ባላለው ቀደም ሲል ይሄን ወደ ኋላ ሲሄድ ይችን መቃኛ አባቴ በግንባር ቀደም ሰርቶ እዚያ ደረሳት እሱ ነው አጥሩንም የቆርቆሮ አጥር ያሳጠረም አባቴ ነው በኮሚቴነት በልቀመንበርነት የኔ አሁን በዚህ ሰዓት የኔ ድርሻ የገንዘብ አሰባሳቢና የቀስቀሳ ኮሚቴ ሊቀመንበር ወይም ሰብሳቢ ነኝ እድማ ዝግጅት ያው እንትኑ ፕላኑ እስከዛሬ አልተዘጋጀም ነበር ፕላኑ ተዘጋጅቶ መጥቶልናል ቀድሚያ የሰራነው የሰሜንቶ ማከማቻ አዳራሽ ከዛም ደግሞ የቢሮዎች አዘጋጅተን የሰንበት ያው የሰንበት ተማሪዎችም ሊተማሩበት የሚችሉ ትልቅ አዳራሽ ነው የሰራነው በራሳችን አነሳሽነት ኮሚቴው ራሳችን ገንዘብ በማዋጣት ከማንም አይነት ከደብሩም ሆነ ከግለሰቦች የሰበሰብነው ነገር ሳናነቃቃ ይሄንን አዘጋጅተናል እና ያው ማስቆፈር ደረጃ ላይ ደርሰን ያው ኦሬዲ የቁፋሩ ስራ ተገባዷል ሌላው ቀሪ ያው ብረትና ሲሚንቶ አሸዋ ጣጣር የተለያዩ ድንጋዮች ያስገብተን ፈጠን ባለ ሰዓት እና ጊዜ ለመስራት ነው ቅድና ፕላናችን ይህንን በ3500 ካሬ ላይ የሚያርፍ ካቴድራል ገንብቶ ለማጠናቀቅ ከ3 እስከ 5 አመታት እቅድ ተይዟል በዚህ እቅድና የግንባታ ሂደት ምዕመናን የበኩላቸውን ይወጡ ዘንድም ጥሪ ቀርቧል እኛ እንደ እግዚአብሔር ፈቃድ እንግዲህ ከ3 እስከ 5 አመት ባለው ጊዜ ውስጥ አጠናቀን እንጨርሳለን ግዙፍ ቤተክርስቲያን ነው 3500 ካሬ ላይ ነው የሚያርፈው ይሄን ስራ ለማጠናቀቅ ጊዜ ይፈልጋል ፕላስ በጥንቃቄና በጥራት በመሰራት መቻል ያለበት ዘመን ተሻጋሪ የሆነ ህንጻ ስለሆነ ዘመን ተሻጋሪነቱ ደግሞ ከጥራቱና ከጥንካሬው አኳያ ብዙ ስራዎች ብዙ መሐንዲሶች የሚሳተፉበት ነውና ጥራቱን የጠበቀ ቤተክርስቲያን ለመስራት ነው ስለዚህ ከቤተክርስቲያኑ 3500 ካሬ ከመሆኑ ባሻገር 1500 ካሬው አንደርግራውንድ ነው። በውስጡ ከ1500 እስከ 2000 ምዕመናን የሚያዝ አቅም አለው። ስለዚህ እነዚህን ስራዎች ለመስራት ጊዜን ጥራትን ያማከለ ስራ ለመስራት ዝግጅታችንን ጨርሰን እኛ ይሄንን እኛን ጀምረው እንጂ የሚጨርሰው መልአኩ ሚካኤልና አቡነ ጻድቁ ናቸው። እኛ ግን ውጪ አሜሪካን ሀገር ኮሚቴ ለማዋቀር ፕላን አድርገናል አዋቀረናልም። እንግሊዝ ሀገርም እንደዚሁ አዋቀረናል። ያው የማሰባሰቡ ነገር በዚህም እኛ የተለያየ ትልልቅ ሆቴሎች ወንድሞቻችንን ማእመንን ጠርተን እዚህም ደሞ ያው አንዳንድ ወንድሞቻችን አሁንም አለን ብለዋል። የተለያዩ ሰዎች ቃል የገቡልንም አሉ። ይሄን ለመስራት ምንም ሊያስቸግ ቅዱስ ሚካኤልን ይዘን ምን ተቸገረበት ጉዳይ የለም። በውጪ ያላችሁትም ሆነ እዚህም ሀገር ውስጥ ባለሀብቶች ይሄን ቤተክርስቲያን ስንሰራ ከጎናችን እንድትሆኑ በቅዱስ ሚካኤልና በአቡነ ጻድቁ ተክለ ሃይማኖት ስም በእናታችን በክርስቶስ አምራ ስም እንጠይቃቸዋለን። ተባበሩን ዘንድ እናመሰግናለን። መመኑ በተለያየ መልኩ ያግዛል። በተግባርም የታወቀ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መመናን በማሰራት ትልቅ ድርሻ ያለው ነው። ወደፊትም ብዙ ነገር ይሰራል ብለን እናስባለን። ይሄን ታሪካዊ ቤተክርስቲያን ለመስራት አለኝ የለኝም የሚለው ነገር ሳይሆን ከልብ መነሳትና ሰው መስጠት ከፈለገ ኪሱ ያለውን ብቻ አይደለም መስጠት ያለበት፣ በጉልበቱ መርዳት ይችላል። ሁሉም ባለው ወቀት ያለው በወቀቱ፣ ገንዘብ ያለው በገንዘቡ፣ ጸሎት ታክሎበት የሚያደርገውን ነገር ያደርጋል ብለን የምንጠብቀው። ስለዚህ የመስጠት ፍላጎት እንጂ የመኖር ያለ መኖር ጉዳይ አይደለም ነው። መመናኑ በጸሎትም እንዲያገዘን ፈልጋለሁ። ለዚህ ለተጀመረው ታላቅ ህንጻ ቤተክርስቲያን ግንባታ ድጋፍ ለማድረግ የሚሻ ማንኛውም ክርስቲያን በኢትዮጵያ ንግድ ባንክ ለመንበረ ክብር ደብረ ታቦር ቅዱስ ሚካኤልና አቡነ ተክለ ሃይማኖት ገዳም ሂሳብ ቁጥር 1036955302 በኩል አስተዋጽኦና ድጋፍ ማድረግ የሚችል መሆኑን እንገልጻለን። ዘማሪ መምህር አቤል አብረን ዝማሬውን በጋራ እንዘምራለን። sar yewalelin leta chernetu sofgru yegeta yetatema belbachin zlat motin gedlo yesetan yewat ጥፋቱ ቢወጣ አዳም ከገነት ቃል ገባለት ዳግም ሊሰጠው ሕይወት ሕያው ጌታ አምላክ ፈጣሪ ሳለ ስለ ቃሉ በመስቀል ላይ ዋለ። መች ይረሳል የዋለልን ወለታ ቸርነቱ ንጹህ ፍቅሩ የጌታ የታተመ በልባችን ጽላት ሞትን ገድሎ የሰጠንን ሕይወት አይሁድች በጽኑ ተንገላታ የፍቅር አባት ክርስቶስ የኛ ጌታ ስጋው ደክሞ ቅዱስ ደሙ ፈሰሰ እዳችን በሞቱ ደመሰሰ መቼ ይረሳል የዋለልን ውለታ ቸርነቱ እጹብ ፍቅሩ የጌታ የታተመ በልባችን ጽላት ሞትን ገድሎ የሰጠን ሕይወት ታረደውን ምነው አገኘሁት ስጋውን በልቼ ደሙን በጠጣሁት አይቀርም ሞቱ ስጋውን በልቼ ደሙን በጠጣሁት ስጋዬና ነፍሴ ትግል ገጥመውብኝ አይ ጉድ ወየው ጉድ ወየው መከራዬ ሞታን ተነሃሉኝ መቼም ገላጋዬ አይ ቀርም ሞቱ ሞታን ተነሃሉኝ መቼም ገላጋዬ መጠን ሳይባል የመጣው ቀድሜ ስጋህና ደምህ አመለጠኝ ቆሜ ስጋህና ደምህ አመለጠኝ ቆሜ ስጋ እኔ በላ ደሜን መጠጣ ከኔ ጋር ይኖራል ብለህ ተናግረህ ተኮነን ብትለኝ እንወርዳለን አብረን እኔ ምን ቸገረኝ የክብር መብራቱ እሳቱ ሲቃጠል አይ ጉድ ወይ ሰይጣን አጠፉት በቅጠል ከዚያ ከሞኝ ሰው ከዚያ ከየዋ ሰው ተወልጄ ካዳ አንዱ ትቶት ሲሄድ ስንቃስን አዳም አይቀርም ሞቱ እስቲ ልናገረው የእሷን ልዕልና የኪሩቤል መቅደስ የሱራፌል ጽና ዘካርያስ ያያት የተቋም ላይ ፋና የሰሎሞን ሽቶ የዳዊት በገና የርሁባን ምግብ የድውያን ጤና የሙሴ ሐመልማል ያያት ደብረ ሲና ወስብሐት ለእግዚአብሔር የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ ወራሃዊ ክፍያዎትን ይክፈሉ ስለተበብሮ ከልብ እናመሰግናለን ያዕቆብ ምዕራፍ 2 ቁጥር 14